بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله ود يزيه <applause> بروغرام تكتاتيوش تملسن متنا قريه بمجمع روك في الله نبيو محمد بمسعف قدوس يميلون رئيس بتملكته ለምን እንደተጻፈ ወሳኝ ነጥቦች ተወስቷል በሁለተኛ ደረጃ የነቢዩ መሐመድን ማንነት ለ ላሁ ወሰለም በመጽሐፍ ቅዱስ ከሚያስረዱ ነገሮች መካከል የሐጅ ስነ መገለጹ ተያዥነት እንዳለው ተወስቶ ነበር በመጀመሪያው ክፍል ሶስተኛው አሁን በዚህ ክፍል ሶስተኛው ጥያቄ የሚሆነው በመጽሐፉ ላይ ከተገለጹት ነገሮች መካከል መካና የጽዮን ጉዳይ ተወስቷል ጽዮን ፍጹም መከና ጽዮን ምንድን የሚያገናኛቸው ምንድ ነው የሚያለያያቸው በመጽሐፍ ቅዱስ ያለውስ ጉዳይ እንዴት ነው ከነቢዩ ሙሐመድ ለ ላ ወሰለም ነቢይነት ጋር የሚያስተሳስረውስ ነገር ምንድ ነው ብስምላ በጣም አስደናቂ ጉዳይ ነው ምክንያቱም መካ ና ጽዮን መካ ያው አረቢያ ታላቂቷ ከተማ ዓለም አቀፋዊ ከተማ አለች ጽዮን ደግሞ በኢየሩሳሌም ነው የምትገኘው ማካ ወይን ጽዮን በሚል ርእስ የተቀመጠበት ትልቅ መልእክት አለው ሁለቱ አንድ ናቸው ወይንም ደግሞ ሁለቱን ለመመሳሰል ሳይሆን በትንቢተ ኢሳያስ ምዕራፍ ስልሳ ላይ ከመጀመሪያ ጀምሮ እስከ መጨረሻ የተዘረዘረው በመካ አካባቢ የሚደረጉ የእጅ ስነስርአቶችን የህዝብ ብዛትን የአይዛ ብልጽግና ወደዛ እንደሚፈስ እንዲሁም ደግሞ መስዋዕቶች የእርድ ሥነስርአት ሁሉ በዝርዝር የተቀመጥበት እም ግመሎች ሁ ይከቡሻልላል ግመል በኢየሩሳሌም ወይም በጽዮን ሀራም ነው እስራኤላዊያን ወይም ደሞ በአይሁድ ሃይማኖት ግመል አይበላል ይ ሊሆን ይገባል መጨረሻ ላይ ይህንን ኳሊቲ ወይንም ። ደሞ ስፋት ዲስክሪፕሽን መካን በተመለከተ ከተዘረዘረ በኋላ መጨረሻ ላይ በአንድ አረፍተን ነገር ብቻ የእግዚአብሔር ቅዱስ ከተማ ጽዮን ይሉሻል አሁን በጥያቄ መልክ ያቀረብኩት ምንድን ነው ጽዮን ነው ወይንስ መካ ይሉሻል ቢባል ነው ትክክለኛ ትንቢቱ ተግባራዊ መሆኑን የሚያሳየን ለመብራራት አያስፈልግም ምክንያቱም በግልጽ የተቀመጠ ስለሆነ እንደውም በአብዛኛው ስለ እስማኤላውያን ልጆች በጎች የእስማኤል ዝርያዎች እዛ እርድ እንደሚያደርጉ የቄደር በጎች ሁሉ ይሸፍኑሻል የቄደር መንጎች ሁሉ ይከቡሻል እንደዚህ አይነት ቄደር ማለት ማን እንደሆነ ይህንን መጽሐፍ ቅዱስ ውስጥ ብንፈትሽ ቄደር ማን ነው ቄደር የእስማኤል ሁለተኛ ልጅ ነው አለይሂ ሰላም ስለዚህ ከቄደር ዝርያ በጎች ይዞ ወይንም ደሞ ከብቶች ይዞ ወደ ጽዮን ነው የሚወዝዱት ወይንስ ወደ መካ ነው የሚለውንም ይሄ ንጹህ አእምሮ ያለው ሰው ወይንም ደሞ ነጻ አእምሮ ያለው ሰው ሊገነዘበው ይገባዋል በጣም በአሁኑ ሰዓት ትንሽ ነው? መጽሐፍ ቅዱስ እኔ በራሴ እንደሚመለከተው አንዳንድ ሙስሊሞች መጽሐፍ ቅዱስን ይጠሉታል ትክክል አይደለም ነው ምለው መጽሐፍ ቅዱስ ይበልጥ እንደም የሙስሊሞች ንብረት መሆን ይገባል ብዬ ነው እንደዚህ አይነት ወርቃማ የሆኑ ትንቢቶች እዛ ውስጥ ከተጠቀሱና እንደም ሰዎችን ወደ እስልምና ለመምጣት ዋነኛ የሚሆኑ በአንድ ወቅት እንደም ትንቢተ ኢሳያስ 6 የሚለው ላይ ቁድስ ጋዜጣ ላይ ወጥቷል የትንቢተ ኢሳያስ በመካ ተግባራዊ መሆን የብዙ ሰዎች ወደ እስልምና መምጣት ምክንያት ሆነዋል ብሎ በቁርስ ጋዜጣ በተከታታይ አምድ ይዞ ወጥቷል ምናልባት ያነበብን ሰዎች ልኖር እንችላለን ይሄ ብቻም አይደለም እኔ በትልቁ የሚያሰምርበት ምንድን ነው እያንዳንዱ ሰው ያንን ጥቅስ አንድ በአንድ ቢያነብ ብርሃንሽ መቶልሻልና የእግዚአብሔርም ክብር እና አይቴሽ ደስ ይልሻል እንደዚህ እያሌ ነው በቃ መጨረሻ ላይ አለቆችሽን ሰላም ይበላይ ገዢዎችሽንም ጽድቅ አደርጋለሁኝ በዛን ጊዜ ባህሩ በረካት ወደ አንቺ ስለሚመለስ ያ አይዛብን ወደ አንቺ ስለሚመጣ አይተሽ ደስ ይል ይችላል በዝርዝር ያስቀምጥና በተለይ ከዛ በኋላ በምድሪሽ ውስጥ ግፍ በዳርቻሽም ውስጥ ና ቅጥቃጤ አይሰማም ይላል አንደኛ ነገር ቀደርና ቴመን ወይም ደሞ የነብዮት በጎች እንደነ ነብዮትና ቀደር የኢስማኤል ልጆች ስለ መሆናቸው በ ፍጥረት 25 ቁጥር 12 ላይ የኢስማኤል ልጆች 12 ናቸው ሲማቸው እንደነ ነብዮት እንደነ ቀደር ቴመን የመሳሰሉ ይላል የቄደር መንጎች ሁሉ መንጋዎች ሁሉ ወዳንቺ ይሰበሰባሉ የነብዮትም አውራ በጎች ያገለግሉሻል እኔን ደስ ሊያሰኙኝ በመሰዋያዬ ላይ ይወጣሉ የክብሬንም ቤት አከብራሉ ኢሳይያስ 60 ቁጥር 7 ላይ ነቢዮትና ቄደር የበኩርና የሁለተኛው የእስማኤል አለ ሰላም ወንዶች ልጆች ስሞች ናቸው የእነርሱ መንጋዎችና አውራዎች ደግሞ ወደ መካ ነው የሚነዱት ለእርድ በጎችም ሆኑ ግመሎች የግመሎች ብዛት ሁሉ ይላል ሁሉ ከሳባ ይመጣሉ ይላል ሳባ ማለት ደግሞ የት ነው የመን ውስጥ ነው ያለው እሺ ከየመን አሁን ማንጋዎች ሁሉ ወደ ጽዮን ነው የሚሄዱት ወይንስ ደግሞ ወደ መካ ነው የሚነዱት እነዚህን ጥያቄዎች በምን ጠይቅበት ጊዜ ለዚህ ነው በጥያቄ መሰረት በጥያቄ መልክ የቀረበው መካ ነው ወይንስ ደግሞ ጽዮን ነው የሚለው በጥያቄ መልክ የቀረበበት ዋናው ምክንያት ይሄ ነው ከዚህም አልፎ በበካ መካም በተመለከተ በቁርአን ውስጥ አንድ አንቀጻ አለች እንደውም ጊዜ ለሰው ልጅ አሚልኮ የተኖረው በበካ የሚገኘው ቤት ነው የሚል ወይም በካ በብራኬት ደግሞ በቅንፍ ውስጥ መካ ይላል ሱረቱል ኢምራን 96 ኛ አንቀጽ ላይ እንደዛ የተቀመጠ አለ ይሄንን ደሞ በግልጽ በትክክል መጻፍ ቅዱስ ውስጥ እናገኘዋለን የኢትዮጵያ መጻፍ ቅዱስ ያሳተመው የ1980 ኢትም ላይ በካ ብሎ በመዝሙረ ዳት 84 ቁላይ ተቀምል ዝሙ84 ላይ በትክክል የተቀመጠ ነው እንዲሁም በተለያዩ የመጻቁዱስ ቅጆች ውስጥ አንዱ ላይ ምንድው በለቅሲ ሸለቀ ውስጥ በወሰነው ስፍራ የህግ መምህር በረከቲን ይሰጣልና ቁጥር 4 ላይ አንዱ ቅጂ የለቅሶ ሸለቆ የትኛው ነው የለቅሶ ሸለቆ በሚጠይቅበት ጊዜ ሊሞች በደብ ሸለቃ ሸለቆ ላይ በሚያልፉበት ጊዜ የህግ መምር በረከቲን ነው መካ በረከቲን የሰጡት በረከቲን ያስተማሩት ነቢ ሐመድ ላላ ብቻ ናቸው እነርሱም የበካ ሸለቆ ሲያልፉ ይላል የምንጮች ስፍራ አደረጓት ይላል ዘምዘም አላለ ምን ቀራዎች እነሱም እነርሱም በበካ ሸለቆ ውስጥ ሲያልፉ የምንጮች ስፍራ አደረጓት የመከር ዝናቦችም በኩሪዎችም ይሸፍኗታል መዝሙር ዳዊት 84 ቁጥር 6 ከኒው ኢንተርናሽናል ቨርሽን ከእንግሊዝኛው ቅጂ የተወሰደ ማለት ነው አለፍ ብሎ ደግሞ በለቅሶ ሸለቆ አጠገብ አለፉ የማኖሪያም ስፍራ አደረጓት እንደዚሁም የህግ መምህርን በረከት ይሸፍነዋል የህግ መምህር አሁንም ተደጋግሟል ማን የህግ መምር ስለዚህ የህግ መምር እኛ እስከምናቀው አንዱ የህግ መምር ነው በበካ ወይንም በበካ የተነሱት እና ያስተማሩት ስለዚህ ጥያቄ ምን ስለዚህ ኢሳያስ ሲልሳን በትክክል ማያት እንደገና ደሞ መዝሙር ዳዊት 84 ቁጥር 6 ላይ በትክክል የተቀመጠ ስለሆነ ጽዮን የምለው ምናልባት ያንን እንደው ደብዛውን ለማጥፋት ወይም አንድ እውነታ የሚደበቅበት መንገድ ተቀይሶ ሲሆን ተብሎ ነው እንጂ መጨረሻ ላይ ያው ትንቢቱ ከአንድ እስከ አንድ ነው ያለው መጨረሻ ላይ አካባቢ ላይ ጽዮን ብሎ የእግዚአብሔር ቅዱስ ከተማ ጽዮን ይሉሻል ብሎ አስቀምጦታል እንደም እኔ ባደረግኩት የራሴ ጥናትና ምርምር አንዳንድ ቅጂዎች ይላል ፉትኖት ላይ በዛው የግርጌ መስታወሻ ላይ አንዳንድ ቅጂዎች ውስጥ ጽዮን የሚለው የለም ይላል እና ያንን ደሞ መጽሐፍ ቅዱስ የሚያጠኑ ሰዎች ልደርሱበት ይችላል والله አለ ሩስ ሳንወጣ መጀመሪያ የረሱል ሰለላሁ ዐለይሂ በወንጌል አይተናል እንደው የሐጅ ስነ ምን እንደሚመስል ስለ መካ ወይ ጥዮን አይተናል አሁን አራተኛ ያለን ጥያቄ ምንድነው ነው ዑመር ስለ ቂብላ በዚህ መጽሐፍ ውስጥ ስለ ቂብላ አንስተሃል እና እንዴት ነው እኛ ሙስሊሞች የራሳችን የሆነ ቂብላ አለን። ማንኛውም ሙስሊም በአለም ላይ ሆነ የሰላት ስርአታችንን ስናዘጋጅ ወይም ስንፈጽም አቅጣጫችን አንድ ነው አንደኛው ሙስሊም ከአንደኛው በምንም አይዛንፍም ማለት ነው ሁላችንም ወደ አንድ አቅጣጫ ወደ ከአባ ዞረን ነው ያለ ሙስሊሞች የምንሰግደው ማለት ነው እዚህ ላይ አሁን አንተ ስለ ጅብላን የሚያመላክቱ ነገሮች በመጽሐፍ ቅዱስ ይኖራሉ እስኪ በደንብ ብታብራራ ምክንያቱም ከመጽሐፍ ውስጥ ስለጠቀስከው ማለት ነው በአሁኑ ሰዓት በጣም እንዶ ቻሌንጂንግ ወይም ፈታኝ የሆኑ ጥያቄዎች ብሎ ክርስቲያኖች ለሙስሊሞች የሚያቀርቡ ጥያቄ ዋንኛው ና በጣም ትልቅ በቃ ሙስሊሞችን እንፈታተናቸዋለን ብለው የሚያቀርቡ ጥያቄ እግዚአብሔር ወደ ሰሜንም አለ ወደ ደቡብም አለ ወደ ምስራቅም አለ ወደ ምዕራብም አለ እናንተ ለምንድ ነው ወደ አንድ አቅጣጫ ብቻ ዞራችሁ የሚሰግዱት ለምንድን ነው ወደ ሰሜን ብቻ ዞራችሁ የሚሰግዱት እኛ ወደ ፈለግንበት ቦታ ሰግደን መጸሎት ማቅረብ እንችላለን እያሉ በቃ ይፈታተኑናል ይህንን ደግሞ በተለይ እውቀት ያላቸውን ሙስሊሞች ሳይጠይቁ እዛው ሌሎች ግንዛቤ የሌላቸውን አንዳንድ ሙስሊሞችን አመሳስሎባቸው ወደዛ የምትዞሩት ኮ እናንተ ወደ ነቢዩ ሙሐመድ አለይሂ ሰላቱ ቀብር ነው የሚሰግዱት እያሉ ሞራል የማንካት ሁኔታ ይታያል ይሄ ደግሞ በጣም ከእውነት የራቀ ነው አንድ ሰው የራሱ እውነት ካለው እውነቱን በሚገባ ማስተማር ይችላል የሌለውን ውሸት ደግሞ አቀናባብሮውና ፋብሪኮ አምጥቶ የሌላውን እምነት መጠልሸት ወይንም ደግሞ ማንቋሸሽ ጥሩ አይደለም ሙስሊሞች ወደ አንድ አቅጣጫ በሚሰግዱበት ጊዜ ታዞ ነው በቁርአን ወደ አንድ አቅጣጫ እንድንዞርና እንድንሰግድ እኛ ወደ ሰሜንም ወደ ደቡብም ወደ ምዕራብ ወደ አራቱም አቅጣጫ እየሰገደንን ምክንያቱም ከካባ በስተጀርባ ያሉ ሰዎች ወደ ከአባ ያሉት ሰዎች ወደ ሰሜን ዞሮ ይሰግዳሉ ማለት ነው ወደ ሰሜን ያሉት ደግሞ ወደ ደቡብ ዞሮ ወደ ምስራቅ ያሉት ወደ ምዕራብ ከምዕራብ ያሉት ደግሞ ወደ ሰርተን 300 ዲግሪ ሰርክል ሰርተን ክብ ሰርተን የዓለም ሙስሊሞች በሙሉ አንድነታችንን የምናረጋግጥበት አይነተኛ ምልክት ነው ማለት ነው ይህንን ካልኩኝ እኛ አሁን እንደዚህ አይነት ጥያቄ ለምጠይቁት አንዳንድ ወንጌላውያን አንድ መሰረታዊ ጥያቄ የምንጠይቀው እኛ ወደ አንድ አቅጣጫ ዞረን እንድንሰግድ በቁርአናችን ታዝናለ እናንተ ግን ወደ የትኛውም አቅጣጫ ለዓላማ ዞራችሁ በምን መጽሐፍ ነው የታዘዛችሁት ብለን እንጠይቅና በማቶስ ወንጌል ነው ወይ በኦሪዝ ፍጥረት ነው ወይም ደግሞ በሊውቃስ ነው የታዘዝን ካሉ ጥቅሱንና አንቀሱን ያምጡና ከዛ በኋላ እንደራደራለን ካልሆኔ ግን እነርሱ ምንም መስረጃ ሳይኖራቸው እንደፈለጉ በሰገዱበትሞ በጸለዩበት እኛ ግን በቂ መመራና ግልጽ የሆነ ትዛዝ እየተሰጠን በቁርአን ውስጥ ወደ አንድ አቅጣጫ ወደ ቤተልሀራም ከየትኛውም ቦታ ሆናችሁ ወደ ቤተልሀራም ሲገዱ ብሎ አዟል የቁራን አንቀጾች አሉ አሁን ግን ካለን ጊዜ አኳያ ወደፊት መራመድ ስላለብን እንጂ የቁርአን አንቀጾች አሉ በደንብ ስለ ካባ እንደውም ይጠይቃሉ እንደዚህ አይነት ጥያቄ የሚጠይቁትን ሰዎች ቂሎች ይላቸዋል አላ ነው ያለው በቁራን እኔ አይደለውም ቂሎቹ ይጠይቃሉ ለምን ወደዚህ ዞ ብሎ እንደዚህ አይነት አለ ዋናው ነገር አሁን

በጣም የሚገርመው አረቦች ይህን ቁርአን እንኳን ለማስተባበል ጥያቄውን አላቆሙ በሰዓቱ የነበሩት ሰዎች ቄሎቹ ይሉሃል ገና ሳይሉ በፊት ነው አረጋገጡ እንደው ብልጥ የሆነ ኑሮ አይምሮ ስለሌላቸው እ ይህን ጥያቄ አቆሙ ነበረ ቁርአን ውሸት ነው ለማለት ነገር ግን አላ እንደም በዛው ቤትጨምርልን ሌላ እ ልጆቻቸውን ከሚያውቁ በላይ ካባ ስለ ነቢዩ መሐመድ ሰላቱ ሰላም ያውቃሉ አይሁዶች እና ስለ አይሁዶች ሲናገር ከዛ በበለጠ ያቃቸ አሁንም ወደ ርዕሱ አልመጠንም ውስታዝ አቡ ሙሳ የጠየከው ጥያቄ ላይ መልሱ አልመጣም ምክንያቱም አሁን ዚህ እየተነጋገርን ያለነው ጉዳይ በመጽሐፍ ቅዱስ ውስጥ አለ ወይንስ የለም የቂብዳ ወይም የስግደት አቅጣጫ በምሎ ላይ ነው እንደገና ደግሞ ክርስቲያኖቹ ደግሞ የስግደት አቅጣጫ አላቸው ነው እኔ እና እንደማየው ከነበርኩበትም ሁኔታ ክርስቲያኖች ቂብላ የላቸውም መጽሐፍ ቅዱስ ውስጥ ግን የቂብላ አቅጣጫ የሰላት አቅጣጫ በትክክል ተቀምጠዋል የት የት ነው የተቀመጠው ለማለት ከተፈለገ በዮሐንስ ወንጌል ምዕራፍ 4 ከቁጥር 19 እስከ 21 ላይ ሴቲቱ እስኪ እንጀምርና ከዛ ደግሞ ወደ እንሄዳለን በዮሐንስ ወንጌል ምዕራፍ 4 ላይ ሴቲቱ መጣችና ኢየሱስን ምን አለችው አባቶቻችን በዚህ ተራራ ያሰግዱን ነበር እናንተ ደግሞ ሰው መስገድ ያለበት በኢየሩሳሌም ነው ትላላችሁ ስለዚህ ነው? ክርስቲያኖቹ ብላ ለምን ኢየሱስ ወደ ኢየሩሳሌም ዙሩ ብሏቸው ኢየሱስ ክርስቶስ በትክክል ክርስቲያኖቹ ቂብላ አላቸው አይጠቀሙበትም አንቀጾም በምን እንደሻሩት እነሱ ምናልባት መስረጃ ሊኖራቸው ይችላል ካላቸው ደግሞ ዌልকাম ስለዚህ መጨረሻ ላይ ነቢዩ ኢሳ አለይሂ ሰላም ወይም ኢየሱስ ክርስቶስ ምንድነው ያላት ሴትዮዋን አንቺ ሴት ኢመኝኝ ያላት በዚህ ተራራ ወይንም ደግሞ በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል ያ ጊዜ መቶ ነው ለአብ አሁን የሚሰገደው ወደ ካባ ተዞሮ ማለት ነው አሁን ወደ ካባ ዞረናል ማለት ነው ምክንያቱም ነቢዩ ኢሳ ለ ሰላት ሰላም ትንቢት አስቀምጧል ምን አይነት ትንቢት ከሳቸው በፊት ከነቢዩ ኢሳ በፊት የነበረው ወደ አንድ ተራራ ነበር ይሰገድ የነበረው ማለት ነው ቅዱሱ መሰረት በሳቸው ዘመን ግን ሰው መስገድ ያለበት ወደ ኢየሩሳሌም ነው ትላላችሁ አለችው ሴትዮ አንቺ ሴት እመኝኝ አላት ወደዚህ ተራራም ሆነ ወደ ኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣላል ወደት በስተቀር አንድ ትንቢት ይጠቅማል ማለት ነው ወደ ካባ ቂብላ እንደሚዞር ተፈጽመዋል እና በቁርአን እንደገና በነቢዩ ሙሐመድ ለ ሰላም መላክ ትንቢቱ ተፈጽመዋል ይህንን ካልኩኝ በኋላ እንደገና ደግሞ ይሄ በአዲስ ኪዳን ውስጥ ያለው ነው በቢሉ ኪዳን ውስጥ የተካባቢ ይገኛል የምለውን ለማየት እና በዳንኤል ስድስት ቁጥር አስር ምዕራፍ ስድስት ቁጥር አስር ላይ ሶስት ዕለታዊ ስግደትን ስለሚፈጽመው ዳንኤል ወደ እስራኤል መልክተኛ ሲሆን እናነባለን ወደ ኢየሩሳሌም አቅጣጫ በዞረበት የእርሱ ስግደቶች እንዴት እንደተደረጉ እናነባለን ዳንኤል ጽፈቱ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ የእልፍኙም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበር ቀድሞም ያደርግ እንደነበረ በየዕለቱ ሶስት ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ አመሰገነ ይላል አንደኛ በጉልበት ተንበርክኮ መስገድ እኛ ሙስሊሞች የምናደርገው ነው ምክንያቱም ነቢዩ መሐመድ ለ ሰላም አዲስ መመራና አዲስ ሃይማኖት ይዞ አልመጡም የነበረውን አሳድሶ የነበረውን በፊት ከሳቸው በፊት የነበሩ ነቢያቶች ይፈጽሙ የነበሩትን ስግደቶችና አሚልኮዎችን እንጂ የራሳቸው ፈጥሮ እነሱ እንደሚሉት ወይም ሌሎች ወገኖች እንደሚሉት የራሳቸውን አዲስ ሃይማኖት ይዞ መጡም ስለዚህ ሶስት ጊዜ ተንበርክኮ ወደ ኢየሩሳሌም ዞሮ እንደሚሰግድ ይናገራል ማለት ነው እንደገና ደግሞ በነገስት ቀዳማዊ ውስጥ ሰለሞን እና ህዝቦቹ እርሱ በኢየሩሳሌም ለአምላክ ወደ ሰራው ቤት እንዴት በቤቱ አቅጣጫ እንደሰገዱ ከነገስት ቀደማዊ 8 ከቁጥር 22 እስከ 44 ላይ እናነባለን በእነዚህ አንቀጾች ሰለሞን የአምላክ አገልጋዮች የእስራኤል ህዝቦች እና አዛብ እርሱ አምላክ ወደ መረጠው ከተማ ኢየሩሳሌም እንደዚሁም ወደ ቤቱ አቅጣጫ እዛ እርሱ በአምላክ ስም የገነባ ወደ ሆነው ቤት ዞሮ መስገድ እንዳለባቸው በተደጋጋሚ ይናገር ነበር ማለት ነው አቅጣጫ ስለዚህ አላቸው አቅጣጫ ማለት ቅብለ ነው ሌላ ትርጉም ወደ ሌላ አይጾሩ በሰለሞን ጊዜ ማለት ነው ስለዚህ ቅብላ በመጽሐፍ ቅዱስ የምለው በትክክል መጽሐፉን ያነበበው ሰው ስ ያገናዝብና አይሆንም ከተባለ ደግሞ ስ መስረጃውን ያምጡና በዛ በመስረጃው ላይ ደግሞ እንደገና እንደገና ደግሞ ሌላ ሪፍሌክሽን ማፍጠር ይቻላል ማለት ነው ይሄው ነው በጣም ቆንጆ ነው የመጨረሻው ነው እሱ አምስተኛው አምስተኛው ጥያቄ ስንመጣ መጽሐፍ ላይ ከተጠቀሱት ነገሮች መካከል ያው ከቂብላ ጋር ታይዞ መካ የሚገኘው የሙስሊሞች ቂብላ የሆነው ካዕባ በመጽሐፍ ቅዱስ ምንጽር እንዴት ነው እየታየ ያለው እስቲ ይህን የሚያመለክት ነገር አለ ወይ በዚህ መጽሐፍ ላይ በተለይ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በመጽሐፍ ቅዱስ በሚለው መጽሐፍ ላይ ወይም በዚህ መጽሐፍ ውስጥ ሌሎች መጽሐፍቶች ያልጻፏቸው ወይም ደግሞ ሌሎች ጻፎች ያልጻፏቸው አንዱ ይሄ መጨረሻ ላይ የተጠየቀው ጥያቄ ከአባ በመጽሐፍ ቅዱስ ውስጥ ይገኛል ወይ አይገኝም የሚለው በጣም ትልቁ እሹ እና ህብረተሰብ መታወቅ ያለበት ጉዳይ ነው የለም ሌሎች ለምሳሌ ነቢዩ መሐመድ ለ ሰላቱ ሰላም በመጽሐፍ ቅዱስ በእንጅልና እና በተወራት የሚሉ ጽሁፎች ብዙ አንብቤ ያለኝ በእንግሊዝኛም በአማርኛ የተጻፉ አሉ ግን ስለዚህ ጉዳይ አንዱ ይሄንን መጽሐፍ ልዩ የሚያደርገው ነቢዩ መሐመድ ለ ሰላቱ በመጽሐፍ ቅዱስ የሚለውን መጽሐፍ ልዩ የሚያደርገው ትልቁ ጉዳይ ምንድን ነው አንደኛ ረሱላችን ለ ሰላቱ ሰላም በህብሩ መጽሐፍ ቅዱስ ውስጥ በስም ተጠቅሷል ስማቸው ተጠቅሷል ሙሐመዲም ብሎ ተጠቀምጠዋል ሁለተኛ ነገር ደግሞ ስለ ቂብላም በዚህ መጽሐፍ ውስጥ በዝርዝር ተቀምጠዋል መጽሐፍ ቅዱሳዊ መስረጃዎችና እና ቁራናዊ መስረጃዎች የተጣጣሙ ሆኖ ናቸው። ዋናው ግን ማንበብ ነው የሚጠይቀው እንጂ ሌላ ምንም እንትን ጭንቀት ፈተና የለው ሶስተኛው አንደኛው ሶስተኛው ቂብላ ወይም ካባ እንዴት ነው በመጽሐፍ ቅዱስ የተብራራው ሃይፖቴቲካል አይደለም ይሄ ወይም ደሞ በይሆናል ወይም አይሆንም በሚል አይደለም አይደለም ለማገናዘብ የተሞከረው ያለውን ጭብጥና እና ያለውን ጂኦግራፊካል ሎኬሽን የጂኦግራፊካል አቀማመጡና እንደገና የካባ ቅርጽ እንዴት እንዳለ እያንዳንዱ ሙስሊም ካባ ምን አይነት እንደሆነ ኢቭን ሙስሊም አይደለም ሙስሊም ያለነም ወገን ያቃል ሌላኛው ደግሞ በስተመጨረሻ በተለይ ይህንን መጽሐፍ ልዩ የሚያደርገው በቅርቡ በተለይ በ2012 እንደ አውሮፓ ቆጣጣር አንድ በቱርክ የተገኘ አዲስ መጽሐፍ አለ ስለ ነብዩ መሐመድ አለይሂ ሰላም መምጣት የሚጠቀም 1500 አመታት እድሜ ያለው መጽሐፍ ተገኝቶ የዓለም የዜና መሰራጫዎች በሙሉ አሳልፎ በአየር ላይ አውሎታል እሱንንም እንዳለ ከዌብሳይት በእንግሊዝኛም ያለውን እንደገና አንድ አንቀጽ ነች ወደ አማርኛም ተተርጉሞ ተቀምጧል ማለት ነው እንደውም ስለዚህ አሁን ይሄ የመጨረሻው ጥያቄ መጽሐፉን ልዩ ከሚያደርጉት ነጥቦች አንዱ ነው ማለት ነው እንዴት ነው ከአባ በመጽሐፍ ቅዱስ የተጠቀሰው የምለውን እስቲ ቀስ ብለን እያንዳንዳችን መጽሐፍ ቅዱስን በምናነብበት ጊዜ አስፈላጊ ከሆነ የአረብኛ መጽሐፍ ቅዱስ አለ ጥቅሱን ብቻ ማስቀመጥና ከጉግል መውጣቱ የአረብኛ መጽሐፍ ቅዱስ ውስጥ አለ የእንግሊዝኛ ላይ አለ የአረብኛ የአማርኛ አለ ማለት ነው እንዴት ነው ከአባ በመጽሐፍ ቅዱስ የተጠቀሰው አንድ በጣም የቅዱሶች ሁሉ ቦታ ቅዱስ ተብሎ የተቀመጠው ለምሳሌ በመቅደሱ ፊት ርዝመቱን ሀያ ክንድ ወርዱንም ሀያ ክንድ አድርጎ ለካና ይህ ቅድስት ቅዱሳን ነው አለኝ ይላል ህዝቅኤል 41 ቁጥር አት ትንቢተ 41 ቁጥር አሁን ደግሞ ትንቢተ ህዝቅኤል 42 ቁጥር 16 ላይ ምንድ ምሎ የምስራቁን ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ይላል ከዚም 427 ላይ የደቡቡንም ወገን በመለኪያ ዘንግ 500 ክንድ አድርጎ ለካ ይላል ከዛም የምዕራቡን ወገን 500 ክንድ 4219 ማለት ነው 4219 እንደገና ደግሞ ውስጠኛው ቤት ለክቶ በፈጸመ ጊዜ ወደ ምስራቅ በሚለከበት በር መንገድ አወጣኝ እርሱንም በዙሪያ ለካው ይላል 4215 ከ42 እስከ 19 ያለው እስከ 20 ያለው በአራቱም ወገን ለካው ይላል የተቀደሰውንና ያልተቀደሰውን ይለይ ዘንድ ርዝመቱ 500 ክንድ ወርዱም 500 ክንድ የሆነ ቅጥር በዙሪያው ነበር ይላል አራት ማእዘን ነው ማለት ነው ከዚህ ቅርጽ አንጻር ይህ ቦታ አራት ማእዘን ነው መቅደሱም ፊት ርዝመቱን ሀያ ክንድ ወርዱንም ሀያ ክንድ አድርጎ ለካ ና ይህ ቅድስት ቅዱሳን ነው አለኝ ይላል ምንድነው አሁን ለማለት እዚህ ላይ በተለይ ሎጂካሊ በትክክል ለሰው ጭንቅላት የሚገባው ይሄ ቦታ የቅድስተ ሁሉ ቅዱሳን ቅዱስ ቦታ ነው ማለት ነው እሺ መካ ይሁን ጽዮን ይሁን ወይንም ደሞ ጃፓን ይሁን ሌላ ቦታ የፈለገ በቃ አንድ ቦታ ስ ያመልከው ቦታ ይሁንና በዚህ በስኩዌር ቅርጽ በአራት ማዕዘን የሚመለክበት ቦታ በአለም ላይ የት ነው ያለው ሌላ ካለ እና ወዳድርና አይ በቃኛ ነው በቃ የጽዮን ነው ወይንም ደሞ የኢየሩሳሌም ነው እንላለን አሁን ያለው ቦታ በየትኛውም ቦታ ከግራም ከቀኝ ወይም ወደ ምስራቅም እንድ ወደ ምዕራብ ሆኖ በአራት ማዕዘን የተቀመጠው ቤት ለአሜልኮ የተደረገው በመካ ያለ ብቻ ነው በመሳራው በሚፈልግ ወይም በማይክሮስኮፕ በሚፈልግ በዚች ምድር ላይ አንድም ቦታ አይገኝም ከተገኘ ኦኬ እናያለን ያለን የአምልኮ ሁኔታ ሁን የምናገናዝ ስለማይገኝ ለዚህ ደግሞ መጨነቅ ያለብንም እኔህን ነገር ምናልባት ክርስቲያኖችን ለመከላከል ምንድነ ለማለት የሚፈልጉት ይሄ ሰለሞን የሰራው በኢየሩሳሌም የሚገኘው ቤት ነው ብሎ ክርክራቸውን ሊያመጡ ይችላሉ ይህን ደግሞ ሰለሞን የሰራው በኢየሩሳሌም ያለው ንጉሱ ሰለሞን ለእግዚአብሔር የሰራው ቤት ርዝመቱ 6 ክንድ ወርዱ 20 ክንድ ቁመቱ 30 ክንድ ይላል ነገስታት ቀደማዊ 6 ቁጥር 2 ነገር ግን ከአባ ርዝመቱ ወደ 60 ጫማ ወርዱ 60 ጫማ እና ቁመቱም 60 ጫማ ስለሆነ እዚህ ጋር ምንም ግንኙነት ስለሌለው ሰለሞን ከሰራው ጋር ግንኙነት የለውም ስኩዌሯ ያው ያለው ካባችን እንዳለ በምድር ላይ ያለው እሱ ብቻ ስለሆነ እንደውም ሌላ መጽሐፍ አለኝ አንድ በእንግሊዝኛ ከአባ ዘ ሴንትር ኦፍ ወርልድ የሚል ሁሉ ነበረኝ አሁን ለዚህ መድረክ እንኳን አይበቃም ግን ሌላ ጊዜ ምናልባት አጋጣሚ ካገኘን በሱም ላይ ልንነጋገር እንችላለን ባጭሩ ግን ክርስቲያኖች እነኝን ጭብጦች በቀላል ማለፍ የለባቸውም በቀላል ካለፏቸው የመጨረሻ ህይወታቸው ላይ የወሰኑ ይመስለኛል አላወደ ቀጥተኛ መንገድ ሁላችንን የሚምራ ሀዛ ውብላይ ተውፊክ አሰላሙ አሌይኩም ረማቱላ ወበረካቱ ጀዛ ከላሁ ራ እግዲህ የዚህ ፕሮግራም ተከታታዮች እንዳያችሁት ነቢዩ መሐመድ ስለ ላሁ ለ ሰለም በመጽሐፍ ቅዱስ የሚለው መጽሐፍ ዙሪያ ነው ያደረግ ነው ውይይት ያሉትም የመጽሐፉ ይዞታ ይህን ይመስላል የበለጠ ብታነቡት ትጓጓላችሁ ብዙ ቁም ነገሮችን ትጨብጣላችሁ ልባችሁም የበለጠ ይከፈታል መጽሐፉን አንብቢዋለው በጣም በጉጉት ነው ከመጀመሪያ እስከ መጨረሻ ሳታቀው ወይም ማንም ሳያቀው አንባቢው የሚያጠናቅቀው ስለዚህ ያው በተለይ ሙስሊም ያልሆናችሁ ወገኖች ይህን በማንበብ ከመጻፍታችሁ ጋር በማነጻጸር ና በማወዳደር ለእውነታው ራሳችሁን ማዘጋጀት ይኖርባቸኋል ላለው እንግዲህ አላህ ሁላችንም ወደ ቅኑ መንገድ ይምራን ቅኑ መንገድ ላይ የተመሩ ሰዎችም ደግሞ በዛ ላይ የጸናን ሰዎች አላህ ያድርገን هو مل كامن هيوت على ودان عالم دمو جنة يمن التردن الله درقن هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله وبركاته وعليكم السلام ورحمة الله وبركاته